ከ4.3 ሚሊዮን በላይ የሚሆኑ ዜጎች ቀያቸውን ጥለው ተፈናቅለዋል ተባለ። የአዲስ አበባ ከተማ አስተዳደር ከክልል የሚመጡ ህፃናት ፍልሰተኞችን መቆጣጠር አቅቶኛል አለ። በሱዳን የዘር ማጥፋት ወንጀል ሊፈጸም ይችላል ተባለ። ሰላም ተነስተልኝ ተወደዳችሁ ሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? ከሀገሬ ቴሌቪዥን ይሳቱና በይትረሰ ጉዳዮች ወደ እናንተ የምናደርስበት ሀገሬ ዜናችን ተጀምሯል። ሀገሬ ዜናን የመረው ሳምሶን ገርሉ አብሪያችሁ ቆይታ አደርጋለሁ። ቀዳሚ ወደ ምናደርገው ጉዳያችን ስንሻገር በሀገር ውስጥ ተፈናቃዮች ላይ ሐላፊነት ወስዶ የሚሰራ ተቋም አለመኖሩ ለጥያቄዎቻችን ምላሽ እንዳናገኝ አድርጎናል ሲሉ ተፈናቃዮች ገለጹ። በህገ መንግስቱ የተቀመጡ መብቶቻቸው በተሟላ መልኩ ተግባራዊ እንዳይሆኑ ያደረገ እንደሆነም ተገልጿል። ጽዮን ታደሰ ተጨማሪ አላት። ጎተራ ሙሉ ሁሉን የሚያመርት ሰው በልቶ የሚጠግብ የማይመስለው አርሶ አደር በመጠለያ ጣቢያዎች ውስጥ ኩርማን እንጀራ ሲጠብቅ ማየት በበርካታ መጠለያ ጣቢያዎች ውስጥ የሚሰማ ታሪክ ነው። መደብሩን ሞልቶ ገበያተኛን ይማትር የነበረ ነጋዴ በስጋት ከቀየው ርቆ ቀን ጎሎበት እርዳታ ሲጠብቅ ማየት እየተለመደ ነውና ብዙ ላይ ያስገርም ይችላል። በተለያዩ የአገሪቱ አካባቢዎች በተደጋጋሚ በሚከሰቱ ግጭቶችና የተፈጥሮ አደጋዎች ቀያቸውን ጥለው የተፈናቀሉ 4.3 ሚሊዮን በላይ ዜጎች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መረጃ ይጠቁማል። በአንዳንድ አካባቢ በመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች አስፈላጊ ድጋፍ እየተደረገላቸው አለመሆኑን ሲያነሱ ይደመጣል። ሀገሬ ቴሌቪዥን ያነጋገራቸው በደብረ ብርሃን ቻይና ካምፕ የሚገኙ ተፈናቃዮች ያሉባቸውን ችግሮች በማንሳት ችግሮቻቸውን የሚፈታ ራሱን የቻለ ተቋም ባለመኖሩ ጥያቄዎቻቸው ምላሽ ማግኘት ሳይችሉ እንደቀረ ይገልጻሉ። ይሄ የወረት ወይ ደግሞ የታይታ ታይታ ይሆናል። ሁለተኛ ላይ ደግሞ ላይክ ሁሉ ሰዎች በአካፋ ተቀብለሽ በማንኪያ የመስጠት አይነት ነገር ማለት ይደረግበት ነገር አለና እንደዚህ ተቋም ቢኖር ወይ ደግሞ ታንጀብል አይነት ነገር ልክ እንደዚህ የሚታይ ሪስፖንሰብል የሆነ አካል ቢኖር ከመንግስትም ከፖለቲካ ኖርማሊ ውጭ የሆነ አካል ግን ቢኖር ኖርማሊ ቢያንስ እንቅስቃሴ ሲያደርግ ወይ ደግሞ እንቅስቃሴ ምን አይዝም አይገደብም ነበረ። እኛ እንደ የፈረደብን ሰው ከላይ እስከታች ድረስ አሁን ላይ ለእኛ የሚያስበው አካል ማን ነው ብለን ለመናገርም ይከብደናል። እንግዲህ እኛ ብዙ ነገር አተን የመጣን ሰዎች ሆነን እያለን ግን ደግሞ እዚህ እስካለን ድረስ ሰብአዊነታችን ተጠብቆ እንደ አንድ ተፈናቃይ መቼም ወደን አይደለም የተፈናቀልነው እና ሰብአዊ መብታችን ተጠብቆ ለአንድ ተፈናቃይ የሚያስፈልገው ነገር ቢደረግ ያው ትንሽ የመቋቋም አቅማችን እንትን ይል ነበረ። ግን ሰብአዊነት ተሰምቶት የሚሰራ አካል እንግዲህ ይሄ ነው ለማለት በጣም ይከብዳል። የፌዴሪ ህገ መንግስት ግጭቶች እንዳይከሰቱ የመከላከል ከደረሱ በኋላም በግጭቱ ተጎጁ ለሆኑ ዜጎች አስፈላጊውን እርዳታ በሰዓቱ የማቅረብ ኃላፊነት እንዳለበት ይደነግጋል። የሀገር ውስጥ ተፈናቃዮች ለሁሉም ዜጎች ተፈጻሚ የሚሆኑ መብቶች ሁሉ ተጠቃሚ ሊሆኑ እንደሚገባ ያስቀምጣል። ምንም እንኳን ህገ መንግስቱ ይህን ቢልም የሀገር ውስጥ ተፈናቃዮች ኃላፊነት ወስዶ የሚሰራ ተቋም አለመኖሩ በህገ መንግስቱ የተቀመጡ መብቶቻቸው በተሟላ መልኩ ተፈጻሚ እንዳይሆኑ እያደረገ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ለጣቢያችን አስታውቋል። የሀገር ውስጥ ተፈናቃዮችን ጉዳይ በበላይነት የሚያስተባብር ሌሎችን ባለድርሻ አካላት መንግስታዊ የሆኑ መንግስታዊ ያልሆኑ አካላትንም አስተባብሮ የሚያሰራ በበላይነት በባለቤትነት የሚመራ ተቋም የለም ብለናል። ይህንን ስንል የሀገር ውስጥ መፈናቀል ወይም መፈናቀል በባህሪው በተለይ ደግሞ በግጭት መፈናቀል የአንድ ተቋም ስራ ብቻ አይደለም። ተፈናቃዮችን በዘላቂነት ለማቋቋም የትኛው አካል የትኛው የመንግስት ተቋም ኃላፊነት ነው የሚለው በውል ተለይቶ አይታወቅም። የእርዳታ ማሰባሰቡንና ማድረሱን ስራ በኃላፊነት እየሰራ የሚገኘው የአደጋ ስጋት አመራር ኮሚሽንም ተፈናቃዮችን በሚመለከት ያለው ኃላፊነት ውስን መሆኑን ይገልጻል። በኮሚሽኑ የአደጋ ስጋት ቅነሳና መልሶ ማቋቋም ዳይሬክቶሬት ይህ ተቋም አለመኖሩ በስራው ላይ ክፍተት መፍጠሩን አንስቷል። አሁን ከመታወቂያ ጋር ተያይዞ አይዲ ከመስጠት ጋር የኛ ኮሚሽን ማንዴት አይደለም። ሆኖም ግን ያ ነገር እንዲሳለጥ ለማድረግ የተቻለውን ኮርዲኔት ያደርጋል፣ ያስተባብራል፣ ያቀናጃል። ከዚያ አኳያ የሚመለከታቸው አካላት በተዋረድ በሰጣቸው ሪስፖንሲቢሊቲ መጠን መስራት እንዳለባቸው ነው። በስራው ላይ
ክፍተት አልፈጠረም ክፍተት ፈጥሯል ከሀገር ውስጥ መፈናቀል ጋር ተያይዞ ትልቁ ችግር የህግ ማዕቀፍ አለመኖር ነው የሚሉት በኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዳይሬክተር ምንም እንኳን ኢትዮጵያ የካምፓላ ስምምነትን ብትፈርምም የሀገሪቱ የህግ አካል ማድረግ ላይ ግን ብዙ እንዳልሰራች ያነሳሉ ሀገር ውስጥ መፈናቀል ጋር ጀምሮ በተገናኘ ያለው አንዱ ትልቁ ችግር የህግ ማዕቀፍ የለውም አሁንም ቢሆን ኢትዮጵያ የካምፓላ ስምምነት የሚባለውን የሀገር ውስጥ ተፈናቃዮችን መብትና ጥበቃ የሚያረጋው አዋጅ ራሱ በፈረንጆቹ 2020 ላይ ነው የጸደቀው ይሄ ዓለም አቀፍ ስምምነት ጸድቆ ወደ ተግባር ለማምጣት ዶሜስቲኬት ማድረግ ወይም ደግሞ የኢትዮጵያ የህግ አካል ማድረግ ይፈልጋል ይሄን ብቻ እንኳን ባይሆን ከዚህ ጉዳይ ጋር ቅርበት ያለው ሌላንም ጉዳይ ጨምሮ የሚመራ የሚያስተባብር ተቋም ያስፈልጋል ኢሰመኮም ሆነ በኢትዮጵያ የሰብአዊ መብት ድርጅቶች ህብረት መግለጫዎችን ከመስጠት ባለፈ ምን ያህል ግፊት አድርጋቸዋል በሚል ላነሳንላቸው ጥያቄም ተከታዩን ብለውናል የሀገር ውስጥ ተፈናቃዮች ጉዳይ አሳሳቢነትን ያሉንን ያወጣናቸውን ሪፖርቶች ያላወጣናቸውን መረጃ ጭምር በማሳየት ጉዳዩ እልባት እንዲያገኝ ውትወታዎች እያደረግን ነው። ከዛ በተጨማሪ አንዳንድ አካባቢዎች ላይ ሰብአዊ ድጋፎች እንደገና እንዲቀጥሉ በእኛ ውትወታ በእኛ ጉትጎታ እንደገና እንዲቀጥሉ የተደረገበት ሁኔታዎችም ነበሩ። የካምፓላ ኮንቬንሽን እንዲፈረም ብዙ አድቮኬት እናደርግ ነበር እሱ ተፈርሟል። ከዛ በኋላ ደግሞ የካምፓላ ኮንቬንሽን የሀገሪቱ የህግ አካል እንዲሆን ራሱን የቻለ አዋጅ ተቋም እንዲቋቋም ግፊት እያደረግን ነው። በምርጫ ጊዜ የሀገር ውስጥ ተፈናቃዮች እንደማንኛውም ዜጋ እንዲመርጡ ከምርጫ ቦርድ ጋር ብዙ ስራ እየሰራ ነው አለ። በሀገራዊ ምክክር ሂደቱ ደግሞ የሀገር ውስጥ ተፈናቃዮች እንደማንኛውም ማህበረሰብ ክፍል ራሳቸውን ችለው በሀገራዊ ምክክር ሂደቱ ውስጥ እንዲሳተፉ የካምፓላ ስምምነት ማስፈጸሚያ ረቂቅ አዋጅ ቀርቦ ውይይት ላይ መሆኑ የተገለጸ ሲሆን በዚህ ረቂቅ ላይም በበላይነት የሰላም ሚኒስቴር እንደሚመራው ተቀምጧል። ይህን ምክንያት በማድረግም የሰላም ሚኒስቴርን ለማነጋገር ያደረግነው ተደጋጋሚ ሙከራ ሊሳካልን አልቻለም። የአዲስ አበባ ከተማ አስተዳደር ከክልሎች የሚመጡ ህፃናት ፍልሰተኞችን መቆጣጠር አቅቶኛል አለ። የከተማ አስተዳደሩ ሴቶች ህፃናትና ማህበራዊ ጉዳይ ቢሮ በከተማዋ የሚገኙ የጎዳና ተዳዳሪ ህፃናትን ከጎዳና ለማንሳት በማዕከላት አገልግሎት እየሰጠ እንደሚገኝ አስታውቋል። ወንድማገኝ አበበ በአዲስ አበባ ከተማ ጎዳናዎች ላይ ኑሯቸውን ያደረጉ ነፍስ ያላወቁ ህፃናት በርክተዋል። ህፃናቱ ኑሯቸውን በጎዳና ከማድረግ ባሻገር ጤናቸውን በሚጎዱ ሱሶች ተጠምደው መመልከት የተለመደ ሆኗል። በጎዳና የሚታዩ ህፃናት ቁጥር ከጊዜ ወደ ጊዜ ከመቀነስ ይልቅ እየጨመረ መሆኑም ይነሳል። የአዲስ አበባ ከተማ አስተዳደር ሴቶች ህፃናትና ማህበራዊ ጉዳይ ቢሮ በጎዳና ላይ ያሉ ህፃናትን ለማንሳት ጥረቶች ቢያደርግም ከክልሎች የሚፈልሱት ህፃናት ቁጥር ከፍተኛ መሆኑ ስራውን አዳጋች እንዳደረገው ጠቁሟል። አዲስ አበባ ውስጥ የማይመጣ ከየክልሉ የማይመጣ ህፃን የለም። በተለያየ አይነት ምክንያት ማለት ነው። ብቻቸውን የሚመጡ ህፃናት አሉ፣ ከቤተሰቦቻቸው ጋር የሚመጡ ህፃናት አሉ። ከተማው ሁልጊዜም ጎዳና ላይ ልጅ ነው የምናይ፣ ህፃናትን ነው የምናይ። የተወሰነ ጊዜ በእኛ በኩል ይነሳሉ አብሮን ከሚሰሩ አካላት ጋር፣ እንደገና በነጋታው ደግሞ ሌላው አካል እንደገና ይመጣል እና በትብብር ኢቭን ከክልሎች ጋር በትብብር የምንሰራቸው እነሱን እዛ ባሉበት ቦታ የሚያቆይ አይነት ስራ ካልሰራን በስተቀር በጣም አስቸጋሪ ነው። ሁሌም ውሃ ቅዳ ውሃ ምልስ አይነት ነገር ነው የሚሆን። ከተማ አስተዳደሩ በበዓላትና ዓለም አቀፋዊ ሁነቶች በከተማው ሲካሄዱ በጎዳና የሚገኙ ህፃናት በአስገዳጅ ሁኔታ ወደ ማዕከል የማስገባት ተግባር አግባብ አለመሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ተግባሩ የመብት ጥሰት መሆኑን ጠቁሞ እንደነበር ይታወሳል። ልዩ በዓላት ሲሆኑ የልዩ በዓላት ወይም የሃይማኖት በዓላት ወይም እንደዚሁም ደግሞ አህጉራዊ የሆኑ የተለያዩ ስብሰባዎች በሚደረግበት ጊዜ ከጸጥታ አንጻር ጋር በተያያዘ ማለት ነው የከተማ መስተዳድሩ የሚወስዳቸው እርምጃዎች እንዳሉ ነው መገንዘብ የቻልነው። ይህም እርምጃ እንግዲህ ያው ከጸጥታ ጋር በተገናኘ ያው እንደዚሁ ከጎዳና ላይ ያሉ ልጆችን በጅምላ በብዛት በመሰብሰብ ወደ ተሃድሶ ማዕከል አለ፣ አንድ መልሶ ማቋቋም የሚጠቀምበት የአዲስ አበባ ሴቶችና ሕፃናት ቢሮ፣ ወደዛ ማዕከል በጣም በብዛት ያው እየተወሰዱ እዛ እንዲያዙ በቁጥጥር ስር እንዲውሉ ይደረጋል። ከዛ በኋላ ያው ከተወሰነ ጊዜ በኋላ ደግሞ መልሰው የሚለቀቁበት ሁኔታ አለ ማለት ነው። ይሄ ደግሞ ፈቃዳቸውን መሰረት አድርጎ እንዳልሆነ ባረግነው ክትትል እና ምርመራ ማረጋገጥ ችለናል ማለት ነው። የከተማ አስተዳደሩ በበኩሉ ህፃናትን የተሻለ እንክብካቤ የሚያገኙበትን ሁኔታ መፍጠሩን ጠቁሞ የቀረበበት ውንጀላ ልክ አለመሆኑን አንስቷል። ከሰብአዊ መብት ኮሚሽን ሪፖርት ጋር ተያይዞ የቀረበ ጥያቄ አለ። ፋክቱ ግን ለማስቀመጥ ወዳለው እስር ቤት የለንም። የጎዳና ልጆችን ማቆያ ነው ያለን፣ ማገገሚያ ነው ያለን። በተለያየ ሱስ ውስጥ የቆዩ ልጆች አሉ። ከዛ ሱስ ውስጥ ሊወጡ የሚችሉበትን ሁኔታ ነው የምንፈጥረው። የምግብ አቅርቦት እናደርጋለን፣ አልባሳትን እንሰጣለን።
اندازیوم دگمو یک بن ناقل گلوت بچه آدلم یه مگه باقل گلوتم اندازیوم دگمو آگ ماتچو یه میچلوتن ود آتوچ سرالی آگه نیوم میچلو بتن هنیتا کتله ایو یه گل درجتوش گرابه من نگاگر فک آدچون من نشاب مادرگ ی بس رای ماست سازر سراغ چند من سراغ بعلم لسال سرعت تیغزی و اگر اچند دگمو لاس راست من تیغزی لزاری چوز آنات فکر نابگون نتر نورس بمبیل ماریکال یه تکبر گنجال هبرت بانک که می‌تواند یک کار بانکینگ تکنولوژی ملو به ملو به هر روز مزجاجتون است تاوکه. بعضی هم که 1 میلیون دلار برای وچ این ماسکارت مچالون یه بانکو پریزیدنت اتوملاکو کبده نگرانال. بزرگ زی یک کار بانکینگ و این کار سیستم امپلیمنتیشن می‌سازه با یک زیگوچن. آنوم درست. به ایتالیا و آفریقا کانتکست. هبرت بانک این بریکار. 100% اندن میوه چیزیگا سایت اکم کور بانکینگ اپلیکیشنون ایمپلیمنت آرگا که سبیست و امسابات آرگا ای به دولار با وقتو بنا براونه تا اسکا 1 میلیون دولار بانکو سیو آرگا که سوبا لائگن انترنال یا لو کنفیدنس بات آمتل لکن که تکنولوژی یلم دلوا ود انس آر بانکو تمکران لالیلو چی هاگریتو به هاگریتو لامیگنیون نه بکاریو یا آفریکا کفلا لو بانکو چی یا گرانده میگنی و ناس راست سامیو چمرو دکمانال این کپاسیتی اینجا گاهی چاودن زم ماله تلفن نکن اکسپریان شیر نارگالن که لیلو چی اگر وچ آفریکا اگر وچ مدت اکسپریان تمکرو و امیدیت اندت سر را ایگو ترر تو میروالو تیپی از کارلو بانک هچم، ایتو سنتم کار، اگریمن تارگر است. وکر وایت آچیت کنه، بهتره بازی فیزیکالیه. اندوسوس بانک هچگا، یعنیان پلتفرمی متکم، اینترنال ایتی کپاسیون، یه مارکت، سومین نه تارگر است. سو ای، بهولم کان دیدار سنفرد کاره. تیپی از تو رو آگه میالاتچو، یه فینتیک باله میاد چالو، نسوم با متکم، مسراتی چالا. یانن سر نارگ، کنفیدنس بیول در نارگانن، سویچا سعیمگن، لیوتا یالون فورین کرنسیم نادنالن. هبرت بانک به 2 میلیون بر کابیتال نه، 346 مسراچوچ، مسراچ آبالات به رزین استان دامه تمرات یه تمسرات اسیهون به ملل هاگریتوم که آرت متوسط آم مست بلای کرنش آفوچیم بالا بیثنام. به آهنو ساعت بانکو یه تمسرات بتن های آم مست نیامد یه بر یویل یوبال یک بری گنجال. که آفریکا کدامی اومده من ادرگو یه زرزور بزرگزور رو دیاز نگو داشتن سند شگر یه تباب برو تو منگستات درجت به سودان یه زرمات فات و انجلی فزم یچلال بلوال که سمت متوبلای سوچ مگدلا چون ناس منتشی یه میخانو و ده گربیت هاگر چاد مشخص چون یه گلز او درجتو یه هم یه زرمات فات و انجل یه مفزم ادلون یا سفالم بلوال سیون تادسه تجمهریالات سمت سال ساکنات نسکوت را وی سودان ایرس برسگجت شوچن یک تفه میلیونوچن یافنکله کناتن به کناتی تکا زاریم درسهله لسودان آیان سمايوسات مدروم رمت کهون باچو وراتوچی نگودونو یه تورنت گنیت آسو تفالمی وگنوچ به سودانی زیگوچن هیوت سیام مسکاکلوی تایل کازی والفم نسوهان زیگوچن ایلامای در رگو تصوتاوی تکاتوچ مافنکل کازیام سیبست تورنتن تکتروی متا یه زرمات فات سیفت امی تایل یه توابرت منگستاش درجت یه زرمات فات مکلاکل لیوان مکاری آلیس واری منو دیرتو به سودانی یه تکه دوالو تورنت یه زرمات فات دایفت ام بمیل ماستن که گسه تایل اما کاریو اندگل لزوت به دارفوری می در رگ نریف تو بار داماتانا به جنی نیست دهتن یوچ مت الیا کامپوچ کس مت متو ولای سوچ مگرلا چوننا سمت شی میهونو تو ود گربه بیت هاگر چارد مششت هات چون گرزاو یه فتنو دراش هایل کاغری تو لیوت وی مکاروزی گوچن لماس کم به مکارو یه ماشوش کتر کزیم لیبلت اندمیچری گلزالو به سودانو تورنت به دار فرگزاتو چی یه تفت سامو یه میگنی وانجلوچ یه زر معطفات وانجلوچ سباوی نت لایی تفت سامونا یه تور وانجلوچ لی هنون دمی چلو اندی هم با هن وقت به دار فر یه زر معطفات وانجل یه مفت سام دلو اجی کفتن یام هنون استاو قال به زی همت زد اینی شیمی هنو ساوچ مگرد لچون اما سنت اپس دیس میلین ساوچ مفنگ لچون نا کاند نت اپلت میلین بلایی میهونو تو ودلیلو چاگرات مسرد لچون گل سال
ውጊያው መቆም ካልቻለ ሰቆቃውም መቆም አይችልም ያሉት አማካሪዋ በዚህ አሰቃቂ የኃይል ድርጊት የጭካኔ ወንጀል በሙሉ እየተፈጸሙ መሆናቸውን በመግለጽ ይህም በሀገሪቷ አዲስ አለመሆኑንና ለበርካታ አስርት ዓመታት የዘለቀ ሂደት ነው ብለዋል። አክለውም ዓለም በትኩረት መመልከቱንና ምላሽ መስጠቱን ማቆም እንደሌለበት ገልጸው የሱዳን ጦርነት የተረሳ ቀውስ መሆን የለበትም ብለዋል። በሀገሪቱ ማንነትን መሰረት ያደረገ ግድያ፣ አስገድዶ መድፈርና ሌሎች ጾታዊ ጥቃቶች፣ ድብደባ፣ እገታዎች፣ የጅምላ እስር፣ የሲቪል ቤቶችና መሰረተ ልማት ዝርፊያዎች እየተፈጸሙ መሆኑን ገልጸዋል። እነዚህ ጥቃቶች ከተረጋገጡ የዘር ማጥፋት፣ በሰው ልጆች ላይ የሚፈጸሙ ወንጀሎችና የጦርነት ወንጀሎች ሊሆኑ እንደሚችሉ ተናግረዋል። ትኩረቱን በዋና ከተማዋ ካርቱም ያደረገው የሱዳናውያን የእርስ በርስ ጦርነት ሚያዝያ 7 2015 ዓ.ም ነበር መጀመሩ የተሰማው። ሰሜን ኮሪያ ከሁለት ያልተሳኩ የሳተላይት ማምጠቅ ሙከራዎች በኋላ ለሶስተኛ ጊዜ ወታደራዊ የስለላ ሳተላይት ወደ ህዋ ልታመጥቅ መሆኑን ጃፓን አስታውቃለች። ይህንንም ጃፓን፣ ደቡብ ኮሪያና አሜሪካ ለወታደራዊ ደህንነታችን ያሰጋናል በማለት ተቃውመውታል። በላይሁን ፍሳህ ተጨማሪ ያለው። ጠንካራ የሚባሉ ሀገራት የክንዳቸውን ፈርጣማነት ከሚያሳዩባቸው መሳሪያዎች አንዱ የስለላ ሳተላይት ባለቤትነት ነው። ሰሜን ኮሪያ ጠንካራ የሚባል ወታደራዊ አቅምን በፍጥነት እየገነቡ ካሉ ሀገራት አንዷ ናት። ይህንኑ አቅሟን በስለላ ሳተላይቶች ጭምር እንዲታገዝላት እንደምትፈልግ በተለያዩ ጊዜያት የምታደርጋቸው ሙከራዎች እማኝ ሆነው ይቀመጣሉ። እንደ አውሮፓውያን አቆጣጠር ከ1998 ጀምሮ 6 ሳተላይቶችን ለማምጠቅ አዘጋጅታ የነበረችው ሰሜን ኮሪያ ከእነዚህ ውስጥም 2 በተሳካ ሁኔታ ህዋ ላይ መድረስ መቻላቸው ይገለጻል። በዚህ ዓመት መጀመሪያ ላይ የስለላ ሳተላይት ወደ ምህዋር ለማምጠቅ ያደረገቻቸው 2 ሙከራዎች በቴክኒካዊ ጉዳዮች ሳቢያ ሳይሳኩ ቢቀሩም ይህን የሳተላይት ማምጠቅ ስራ ትኩረት አድርጋ እየሰራችበት የምትገኘው ሰሜን ኮሪያ ለሶስተኛ ጊዜ ሳተላይቶቿን ለማምጠቅ በዝግጅት ላይ መሆኗ ተገልጿል። ይህን መረጃ ያወጡት የጃፓን ድንበር ጠባቂዎች ሀገሪቱ በመገባደድ ላይ ባለው የፈረንጆቹ ህዳር 22 እስከ 30 ባለው ጊዜ ውስጥ ለማምጠቅ ውጥን መያዟን ገልጸዋል። ቀድሞውንም ጥሩ ግንኙነት እንዳላቸው የሚነገርላቸው ሩሲያና ሰሜን ኮሪያ በዚህ ውጥኗ ላይም እየተደጋገፉ መሆናቸው እየተነገረ ነው። ይህ የሳተላይት ወደ ህዋ የመላክ ሂደትም ባላንጣዬ ናቸው የምትላቸውን የአሜሪካ፣ የደቡብ ኮሪያና የጃፓንን ወታደራዊ እንቅስቃሴዎች በቀላሉ መሰለል ያስችላል ብላ አቅዳለች። እነዚሁ ሀገራትም የተባበሩት መንግስታት ድርጅት በባለስቲክ ሚሳይል እንዳትጠቀም አስተላልፈውት የነበረውን ውሳኔ በማስታወስ ተቃርኗቸውን እየገለጹ ይገኛሉ። የጃፓኑ ጠቅላይ ሚኒስትር ፋቢዮ ኪሺዳ በበኩላቸው ሀገራቸው ከአሜሪካና ደቡብ ኮሪያ ጋር በጋራ በመሆን ሰሜን ኮሪያ ሳተላይቷን ወደ ህዋ ከመላክ እንድትገታ እየሰራን ነው ብለዋል። አክለውም ዓላማው ሳተላይቷን በህዋ ላይ ማስቀመጥ ብቻ ቢሆንም እንኳ ሰሜን ኮሪያ በባለስቲክ ሚሳይል ቴክኖሎጂ እንዳትጠቀም የሚከለክለውን የተባበሩት መንግስታት የደህንነት ምክር ቤት ውሳኔዎችን የሚጥስ መሆኑን ገልጸዋል። ሀገሪቱ ሳተላይቶቿን መች ወደ ህዋ እንደምትልክ በግልጽ ባታስቀምጥም የሳተላይት ግንባታዋ የመጨረሻ ደረጃ ላይ መድረሱን አስታውቃ ነበር። የደቡብ ኮሪያ ከፍተኛ ባለስልጣን የሆኑት ካንግ ሆፒል ሰሜን ኮሪያ ለማስወንጨፍ ያሰበቻቸውን ወታደራዊ የስለላ ሳተላይቶች ዝግጅት ብታቋርጥ ይሻላታል በማለት ያስጠነቀቁ ሲሆን ይህንን ማስጠንቀቂያችንን ችላ ብላ ሳተላይቶችን ለማምጠቅ ሙከራ ካደረገች ግን ለህዝባችን ደህንነት ስንል ወታደራዊ እርምጃዎችን ልንወስድ እንገደዳለን ማለታቸው ተሰምቷል። ሰሜን ኮሪያ ይህን የስለላ ሳተላይቶችን ወደ ህዋ የመላክ ሙከራ በተሳካ ሁኔታ መከወን ከቻለች መጀመሪያውንም ጠንካራ የሆነ ወታደራዊ አቅም ያላትን ሀገር የበለጠ ያጠነክራታል ተብሎለታል። ጳውሎስ ኞኞ አንጋፋው ጋዜጠኛ፣ የታሪክ ተመራማሪና ደራሲ ነበረ። ውልደቱ ከዛሬ 90 ዓመት በፊት ልክ በዛሬዋ ዕለት ነው። ስለ ጳውሎስ ኞኞ ጥቂት ልንላችሁ ወድናል። ብሩክቴት አስራት አዘጋጅተዋለች። ኢትዮጵያ ካፈራቻቸው ድንቅ የኪነ ጥበብ ሰዎች መካከል በጉልህ ስሙ ይነሳል። እጅግ ታዋቂ፣ ተደማጭ፣ ተነባቢ ጋዜጠኛና የብዕር ሰው ነው ጳውሎስ ኞኞ። ጳውሎስ ኞኞ ከ1955 ዓ.ም ጀምሮ ለኢትዮጵያ ስነ ጽሑፍ እድገት የነበረውን ተሰጥኦ በአግባቡ በስራ ላይ ያዋለ እውቅ ጋዜጠኛና ደራሲ ነበር። ጳውሎስ በልጅነቱ እጅግ መልከ መልካም ስለነበር እናቱ ያወጡለት የመጀመሪያ ስሙ አማረ የሚል ነበር። በኋላ የበኩር ስሙን በመጽሐፍ ቅዱሱ ጳውሎስ ቀየሩት።
ጳውሎስ እናቱ ዘንድ ነበር ያደገው እናቱም ብቻኛ ልጃቸው ስለነበር በሄዱበት ሁሉ ይዘውት ይዞሩ ነበር እሱም ካደገ በኋላ ሁለታውን መልሷል በሄደበት ሁሉ ይዟቸው ይዞር ነበር በስለት የተገኘ ልጅም ነበር በእናቱ ችግር ምክንያትም ጳውሎስ ትምህርቱን የተከታተለው እስከ አራተኛ ክፍል ድረስ ብቻ ነበር ነገር ግን በተፈጥሮ የታደለውን የማንበብ የመጠየቅና የመመራመር ተሰጥኦ በሚገባ በመጠቀም ራሱን በራሱ አስተምሮ ለሀገርና ለወገን የሚጠቅም ስራ አበርክቷል በኢትዮጵያ ድምጽ ጋዜጣ በአዲስ ዘመን ጋዜጣ በኢትዮጵያ ዜና አገልግሎት በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ራዲዮ ለአመታት መረጃ በመስጠት በማስተማርና በማዝናናት ህዝብን በማንቃት በጋዜጠኝነት ሙያው አንቱታን አትርፏል ጳውሎስ የታሪክ ድርሳናትን በመመርመር በርካታ የታሪክ መጻሕፍትን ጽፎ ለህትመት አብቅቷል የሴቶች አምባ አጤ ሚኒሊክ አጤ ቴዎድሮስ አስደናቂ ታሪኮች የኢትዮጵያና የጣሊያን ጦርነት አራዳው ታደሰ የኔዎቹ ጋረዶች የጌታው ሚስቶች አጤ ሚኒሊክ በአሃገር ውስጥ የተጻጻፏቸው ደብዳቤዎች ዕውቀትና ሌሎች መጻሕፍቶችን አሳተሙ ለአንባቢያን ያቀረባቸው ናቸው ለህትመት ከበቁት ስራዎቹ በተጨማሪ ያልታተሙ ስራዎች እንዳሉትም ይነገራል ጳውሎስ በአዲስ ዘመን ጋዜጣ በጻፊነት ለረጅም ዓመታት በአዘጋጅነት ደግሞ ለጥቂት ወራት ያገለገለ ሲሆን ደብዳቤዎቹና አንድ ጥያቄ ያለኝ የተሰኙ አምዶችን በማዘጋጀት በአንባቢያን ዘንድ ተወዳጅነትን አትርፎበታል ጳውሎስ በአዲስ ዘመን ጋዜጣ ላይ እየሰራ ፈለቀች ከተባለች ቆንጆ ጋር ፍቅር ሲይዘው አንድ ማህበራዊ ጉዳይ ላይ የሚያተኩር ግጥም ይጽፋል የግጥሙ የመጀመሪያ ፊደሎች ከላይ ወደ ታች ሲነበቡ ፈለቀች ተወደኛለች እኔም እወዳታለሁ የሚል አረፍተ ነገር እንዲሰጡ በማድረግ ፍቅሩን በዘዴ እንደገለጸ ይነገራል አጼ ኃይለ ሥላሴ በአንድ ወቅት ዳንስ ሀገርን አይገነባም በሚል ርዕስ የጻፈውን ጽሑፍ አንብበው ደስ ስለተሰኙ 300 ብር ሸልመውታል ይባላል ጳውሎስ የወቅቱን የፖለቲካ ሁኔታ እየተጋፋ በድፍረት የሚጽፋቸው ጽሑፎች በየጊዜው ከሹማምንቱ ጋር ያጋጩት ነበር የውጤት መንገድ ፍላጎት ጥረትና ያለመታከት መሆኑን ጳውሎስ ማሳያ መሆኑን በርካቶች ያነሳሉ የዚህ ጉምቱ የጥበብ ሰው ውልደቱ ከግሪካዊው መርከበኛ ኞኞና ከኢትዮጵያዊቷ ወይዘሮ ትበልጫለሽ አንዳርጌ ቁልቢ ገብርኤል አካባቢ ከዛሬ 90 ዓመት በፊት ልክ በዛሬው ቀን ህዳር 11 1926 ዓ.ም ነበር ታሚሜ ነበር በጣም የታመመ ሰባ ነበር እና ነው ከስብሰባ መነሳት መቀመጥ አቃተኝ በድግ ስር ወደኩኝ አንድ እግሬ የለም ግራግሌ ዜሮ ተመረመርኩ ብርድ ነው ተባለ ፊዚዮተራፒ ያ ፊዚዮተራፒ ላደረገልኝ ሰውዬ 3 ብር ሰጠው ሲጨርስ ስራው በማግስቱ ውልቅልቄ ነው ወጣው ተመልካቾቻችን ከሀገር ዜና ጋር ስለሆናችሁ እጅግርግና አመሰግናለን አብራችሁን ከቆያችሁ በጥቅጥቅ ደን ውስጥ ባለ አውሮፕላን ላይ ህይወቱን ይመራል ስለተባለለት ግለሰብ የምናጋራችሁ ይኖረናል ተመልሰን መተናል አሁን ደግሞ ወደ አጫጭር መረጃዎች እንሻገራለን የሰላምን ወሳኝ ሚና ከግምት ውስጥ በማስገባት ተገቢውን ትኩረት በመስጠት የሰላምና የእርቅ ሰነድ በማዘጋጀት ገለልተኛ በመሆን የመሪነት ተሳትፎን እንደምትፈጽም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ የቤተክርስቲያኗ ቅዱስ ሲኖዶስ በጥቅምት ወር ባደረገው ጉባኤ ላይ ያሳለፈውን ውሳኔ ተግባራዊ ለማድረግ የሚያገዝ ዝርዝር መመሪያም ይፋ አድርጋለች ቤተክርስቲያኒቷ ቤተክርስቲያኗ በሀገራዊ የሰላም ጥረቶች የውይይትና የምክክር መድረኮች ባለድርሻ እንድትሆን ከሚመለከተው አካል ጋር ተቀራርቦ መስራት የሚቻልበትን አሰራር እንደምትዘረጋም ገልጻለች በመላው የኦርቶዶክስ ተዋህዶ አማኞች ዘንድ የሚጾመውን የገና ጾምና አስቀድሞ የደረሰውንና እየደረሰብን ያለውን ችግር የጦርነትና ግጭት ብቻም ሳይሆን የርሃብ የድርቅ የኑሮ ውድነት የመፈናቀልና የስደት ሁኔታዎች ሁሉ የሚታሰቡበት የጾምና የጸሎት የሱባኤ ጊዜ እንዲሆንም አውጃለች በመጀመሪያው የሱባኤ ቀን ህዳር 15 ቀን 2016 ዓ.ም በሰባተኛው ቀን ህዳር 21 2016 ዓመተ ምህረት በጸሎተ ምህላው በሚደረግበት ጊዜ ታቦታት ከመንበራቸው ወጥተው በአውደ ምህረት በቀሳውስት እንዲከብሩም አሳስባለች።
የህዝብ ተወካዮች ምክር ቤት የኢትዮጵያ ህዝብ እንባ ጠባቂ ተቋም ማሻሻያ አዋጅን አጸደቀ። የህዝብ እንባ ጠባቂ ተቋምን ኃላፊነት በማስፋት በግል ድርጅቶች የሚፈጸሙ የአስተዳደር በደሎችን አቤቱታዎችን በመቀበል ምርመራ ማካሄድ እንዲችል የተቋሙን ማቋቋሚያ አዋጅ ማሻሻል አስፈላጊ ሆኖ ተገኝቷልም ተብሏል። በዚህም የተሻሻለው አዋጅ ላይ ልዩ መብት የሰራተኞች ጥቅማ ጥቅም እንደተካተቱበት ተጠቁሟል። የህዝብ እንባ ጠባቂ ተቋም የሚያቀርባቸውን ሪፖርቶችና ውሳኔ እንዲሁም ማስተያየት ተቀብሎ አስፈላጊውን እርምትና ማስተካከያ የማይወስዱ ተቋማት ላይ በቀጣይ የህዝብ ተወካዮች ምክር ቤት እርምጃ የመውሰድ ኃላፊነት እንዳለበት አፈ ጉባኤ ታገሰ ጫፎ አስገንዝበዋል። በ70% የሚሆኑት የግንባታ ግብአቶች ከውጭ ሀገራት የሚገቡ መሆናቸው ዘርፉን ፈተና ውስጥ ከተውታል ተብሏል። ግብአቶችን ከውጭ ሀገራት ለማስገባት የውጭ ምንዛሬ እጥረት ችግር የሆነ መምጣቱን የከተማና መሰረተ ልማት ሚኒስቴር አስታውቋል። ችግር ለማቃለል በዘርፉ የተለያዩ ቴክኖሎጂዎችን ለመጠቀምና ግብአቶችንም በሀገር ውስጥ ለማምረት እየተሰራ ይገኛልም ብሏል። ሱዳንና ደቡብ ሱዳን በሚከራከሩባት የአብየ ግዛት አንድ የተባበሩት መንግስታት ሰላም አስከባሪን ጨምሮ ቢያንስ 32 ሰዎች መገደላቸውና ከ20 በላይ ሰዎች መቁሰላቸው ተነግሯል። ደቡብ ሱዳን ወታደሮቿን በመጋቢት ወደ ግዛቲቱ ካዘዋወረች ጊዜ አንስቶ የጋራና ድንበር ተሻጋሪ ግጭቶች እየተባባሱ መምጣታቸውም ይገለጻል። የተባበሩት መንግስታት ድርጅት ግጭቱ ከተቀሰቀሰ ወዲህ ከ9000 በላይ ሰዎች መገደላቸውን የገለጸ ሲሆን በሱዳን ውስጥ በሚሊዮኖች የሚቆጠሩ ሰዎች ወደ ጎረቤት ሀገራት መፈናቀላቸውንም ተናግሯል። አሜሪካ ለዩክሬን 100 ሚሊዮን ዶላር የሚያወጣ ተጨማሪ ወታደራዊ እርዳታ እንደምትሰጥ አስታውቃለች። የአሜሪካ መከላከያ ሚኒስተር ሎይድ ኦስቲን ሀገራቸው ለዩክሬን የምታደርገው ድጋፍ ቃል በተገባው መሰረት እንደሚፈጸም ማረጋገጣቸውም ተነግሯል። በዚህ የጦር መሳሪያ ድጋፍ ስቲንገር ጸረ አውሮፕላን ሚሳኤሎች መካተታቸው የተገለጸ ሲሆን የተለያዩ ተተኳሾች፣ አነስተኛና ከፍተኛ የጦር መሳሪያዎች ከድጋፎቹ መካከል ይገኙበታል ሲል የአሜሪካ መከላከያ ዲፓርትመንት አስታውቋል። ጥቅጥቅ ባለ ደን ውስጥ ኑሩ ቢባሉ ምን ይላሉ እርሶ? በአሜሪካ በኦሪገን ግዛት ውስጥ ባለ ደን ውስጥ የሚገኘው አስገራሚ አውሮፕላንና በውስጡ የሚኖረው ግለሰብ ዓለምን እያነጋገረ ይገኛል። ናርዶስ ታምራት ይህንን ታሪክ ታጋራናለች። ብዙዎች ለቤታቸው ማማርና ውበት ብዙ ይጨነቃሉ፣ ብዙ ያስባሉ፣ በርከት ያለ ሀብትም ያወጣሉ። ለቤት ውበት መጨነቅ የሰው ልጅ ባህሪ ቢመስልም አንዳንድ አዋፋት ለቤታቸው ውበት አብዝተው እንደሚጨነቁ ይነገራል። ዛሬ ስለ ወፎች ቤት አሰራር ልናወጋችሁ አይደለም፣ ዱር ቤቴ ስላለው ግለሰብ እንጂ። የዛሬ ባለታሪካችን ኑሮውን በጥቅጥቅ ደን ውስጥ ባደረገ አውሮፕላን ውስጥ ማድረጉን ሰምተናል። ደንና አውሮፕላን በምን ተገናኝተው ሊሉ ይችላሉ። ጉዳዩ እንዲህ ነው። የአሜሪካን ግዛት የሆነችው ፑንትላንድ ኦሪገን ውስጥ በሰማይ ላይ ሲበሩ አንድ ያልተለመደ ነገር ወደ ታች ሊመለከቱ ይችላሉ። ጥቅጥቅ ባለ ደን መካከል አንድ ከላይ ዛፎችን ሳይነካ ተጠንቅቀው ያስቀመጡት የሚመስል አውሮፕላን። አውሮፕላኑ የጫካ አቀማመጥና ቅርጽ ሳይቀይር መሀል ለመሀል አውሮፕላኑ በምቾት ተቀምጧል። ለዚህ አውሮፕላን በርካታ ዘጋቢ ፊልሞች በካሜራቸው ብዙ ብለውለታል። የአውሮፕላኑ ባለቤት የሆነው ግለሰብ ታዲያ የአውሮፕላኑ ቢዝነስ ክላስ ሳሎኑ፣ ኢኮኖሚ ክላሱ ደግሞ ኩሽኑ አድርጎ ደልቀቅ ያለ ኑሮውን ይመራል። ይህ ግለሰብ ከሁለት አስርት ዓመታት በላይ የተደላደለ ኑሮውን በዚህ አውሮፕላን ውስጥ አድርጓል። ብሩስ ካቤል ይባላል። የኤሌክትሪክ ምህንድስና ሰራተኛ እንደሆነ የታሪክ ማህደሩን ስናገላብጥ አግኝተነዋል። እንደ አውሮፓውያኑ አቆጣጠር በ1970ዎቹ አካባቢ 25700 ዶላር በሚያወጣ ዋጋ የአሜሪካን ግዛት በሆነችው ፖርትላንድ ኦሪገን ውስጥ ባለ ደን 10 ሄክታር መሬት ይገዛል። በዚህ መሬት ላይ ታዲያ ቅንጡ ቪላ አሊያም ፎቅ ደርድሮ መኖር አልፈለገም። በአውሮፓውያኑ ዘመን አቆጣጠር በ1999 ላይ አገልግሎታቸው ያበቃላቸው አውሮፕላኖች መካከል ቦይንግ 727-200 የተባለ የህዝብ ማመላለሻ የነበረ አውሮፕላን
$200,000 የግሉ በማድረግ መኖሪያውን ያደርጋል። አውሮፕላኑ ከሰማይ ላይ የሚያንሳፈፈው አካላቶች እንዲወጡለት ተደርገው ልክ የመብረሪያ ክንፍ እንደተገነጠለባት እርግብ አስመስሎ በገዛው ደን ውስጥ ያስቀምጣል። ይህ ሂደት ተጨማሪ $20,000 እንዳስወጣው ተናግሯል። በአጠቃላይ አውሮፕላኑ ለግዢና ለመኖሪያነት ለማስተናዳት ይፈጀው $220,000 ሆኖ ቁልፉ ለባለቤቱ ተሰጥቷል። ብሩስ ካቤል ስለ ሁኔታው ሲናገር እንደዚህ አይነት ቦታ መኖሪ በህይወቴ ላሳካው የምፈልገው ተጨማሪ ነገር እንደሌለኝ ሙሉ እምነት እንደሚሰማኝ አድርጓል ይላል። አንድ ቤት የሚያስፈልጋቸው ነገሮች በሙሉ በአውሮፕላኑ ተማርቶለታል። ብዙዎቻችን ከሰዓታት በዘለለ መቆየት የማንመርጠው አውሮፕላን ለብሩስ ግን ቅንጡ መኖሪያው አድርጎታል። ለእለቱ ያዝንላችሁ እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን አመሰግናለን። ሳምሶን ገሉ ነበርኩኝ። መልካም ምሽት።